የመቀነስ ጥበብ ያኔ ባቡር ሳይወጠን የ22 ማዞሪያ አየር ባዝመራ ሽሮ ሳይታጠን አባይን የደፈረው መሪ ሆስኒ ሙባረክ ሳይከነበል ታምራት ገለታ ቃሊቲን ሳይዳበል ታምራት ላይኔ ጌታን ሳይቀበል ካገር ወጣው። አሜሪካ እንደገባው በመጀመሪያ የፈጸሙት ተግባር ቢኖር ሞፈር ነው። አትፍረዱብኝ። አሜሪካ ውስጥ ሰው መንቀሳቀስ አቁሟል። ኑሮ ማለት ከሶፋ ወደ መኪና፣ ከመኪና ወደ አሳንሰር መንፋቀቅ ማለት ሆኗል። ሁሉ ነገር የሚፈጸመው ኦንላይን ነው። የአሜሪካ ገበሬ ራሱ የሚያርስና የሚያጭድ በላፕቶፕ ይመስለኛል። ገብሶን ለማጨድ ከፈለጉ አልቢን ማጨድ የሚለው ላይ ክሊክ ያድርጉ የሚል ላፕቶፕ ላይ ተጥዶ እየዋለ ገበሬ ነኝ የሚል ስንት ፈረንጅ አለ። ሳልፈልግ ነው የገጠመብኝ። የሆነ ጊዜ ላይ በዩኒቨርሲቲያችን ውስጥ በሚገኘው ጂም ተመዝግቤ ስፖርት መስራት ጀመርኩ። መሮጫ ማሽኔ ላይ ዱብ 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 እያልሁ አጠገቤ ባለው ማሽን ላይ ከሚሰግረው ናይጄሪያዊ ጋር ሲያቀብጠኝ ራሴን አወዳድራለሁ። መጀመሪያ የብሔራዊ ስሜት እየገፋኝ ካበበ ቢቂላ ሀገር መጥቶ እንዴት በቀላሉ ያለከልካል እንዳልባል ጥርስ የነክሼ ይህን ሩጫ ያስነካሁት። እግርና ሳምባ ለብሔራዊ ስሜት ግድ እንደሌላቸው ያወቅኩት 20 ደቂቃ ከሮጥኩ በኋላ ነው። ሰው የአበበ ግደይን ተሰጥኦ ይዞ እንደ አበበ ቢቂላ ካልሆንኩ ብሎ ይሟሟታል። ድንገት ትንፋሽ ብትን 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 ይላል። የእንግላል እንዳልወድቅ የማሽኑን መደገፊያ አመረኮዛለሁ። ጥቂት ቆይቼ ራሱ ናይጄሪያውን ሰውዬ ደግፋለሁ። ናይጄሪያዊ ሰውዬ 2 እግር ያለው ፈረስ ማለት ነው። የማሽኑ ሞተር ከጠፋ በኋላ እንኳን መሮጡን አያቆም። በኋላ በጣም መረረኝ። ትንሽ ፈርገጥ ፈርገጥ ካለ በኋላ በጂሙ አዳራሽ ውስጥ በተሰቀለው ቲቪ ላይ የሚተላለፈውን ፊልም ስመለከት ውዬ ወደ ቤት መመለስ ጀመርኩ። ለእኔ ጂም ቤት መግባት ማለት የስፖርት ቱታ ለብሶ ሲኒማ ቤት እንደ መግባት ሆነ። ደሞ እኮ አላፍረም፣ እንደ ሰዎች ሴክሲ ሆኖ መታየት ያምረኛል። ላፕቶፔ ላይ ቦርጭ የሚያጠፋ ሶፍትዌር ጭኜ ፎቶዎችን ሸንቀጥ እያደረግኩ ፌስቡክ ላይ መለጠፍ ጀመርኩ። ምን ዋጋ አለው? ባለፈው አንዱ ከእኔ ጋር የተነሳውን ፎቶ እንደ ወረደ ለቀቀው። ታዲያ አንዱ የሀገሬ ተራቢ ያን ፎቶ አይቶ እረ የኬንያ ፖሊስ መሰልህ ብሎ ከተረበኝ በኋላ የገዛ ሰውነቴ እንደ ወህኒ ቤት ዩኒፎርም ቀፈፈኝ። የኬንያ ፖሊስ ይህን የበቆሎ ገንፎ እየነፋ እንደ ዋርካ ስለሚሰፋ ሌባን መጠቆም እንጂ ሌባን አባሮ መያዝ አይችልም። ምን ነው የማይመለከትህን የኬንያ ፖሊስ ላይ ችካልህ? አለኝ አንዱ እና 22 ማዞሪያ እየኖርኩ 80 ዓመት ለመኖር እያቀድኩ የአዲስ አበባን ፖሊስ እንድተች ትፈልጋለህ? አገሬ በገባሁ በሳምንት ጊዜ ውስጥ 9 ኪሎ ቀነስኩ። ሸገር ውስጥ ያ ሁሉ ከብት እያለቀ ያ ሁሉ ስጋ እየተበላ ሰው የማይወፍርበት ምክንያት የገባኝ አሁን ነው። የአዲስ አበባ የኑሮ ውጣ ውረድ በራሱ የማይፎረሽበት ጅም ነው። መታወቂያ ለማውጣት የሆነ ቢሮ ሂድ። የሆነ ሴትዮ ትቀበልህና 2ኛ ፎቅ ሂደህ ክፈል ትልሃለች። እየተቅመደመድክ ትወጣለህ። እዚያ ስደርስ አንዱ ይቀበልህና ይህን ደረሰኝ ይዘህ 4 ፎቅ ለአራተኛው ፎቅ ለሚገኘው ስራ አስኪያጅ ቢሮ ሂድ እያለ ከለክ። እዚያ ስደርስ የባለ ባህተሙ ጸሐፊ ትቀበልህና ስራ አስኪያጁ ለስራ ወጥተዋል፣ እስኪመለሱ ድረስ 7ኛው ፎቅ የሚገኘው ካፌ ሻይ ቡና እያልክ ቆይ ትላለች። የአዲስ አበባ ፎቅ ለወጉ ሊፍት ተገጥሞለታል። ግን ሊፍቱ ጥቂት ሰርቶ በመብራት ኃይል ስፖንሰር አድራጊነት
ወደ ቃ መጋዘንነት ይቀየራል። ሰባተኛው ፎቅ ላይ እስክደርስ 1-3 ኪሎ ቀንሳል። እና ዛቁጭ ብለ ሻይ ፉት ይያርክ አተት ሰባት ሰዎችን ገደለ የሚል ዜና ሲተላለፍ በቲቪ ታያለ። ስምንተኛው ያተት ሰማዕትን ይልሆን ይችላልው ብለህ በስጋት ሌላ 2 ኪሎ ተቀንሳል። ከዚህ ሁሉ ወደ ጎረቤት ሀገር ዞር ብዬ ለእናት ሀገሬ በተርፍላት አይሻልም ብለ ማሰብ ትጀምራለህ። የህይወቴ ቤዛ እንደምነሽ ቪዛ ስለምከተለው ነገር ተዛለኝ። የሆኑ ሽማግሌ እንደነገሩኝ በኃይለ ስላሴ ጊዜ ላንድ ኢትዮጵያዊ ቪዛ ማግኘት ወደ ፍኖተ ሰላም የሚሄድ አውቶቡስ ቲኬት ከማግኘት በጣም ይቀል ነበር። ሽሮቤዳ አካባቢ በእግርህ እየተንሸራሸርክ ትንሽ ካካፋ ዝናው ውስጥ ያባራልኝ ለምን ቪዛ አልጠይቅም? ብለህ ወደ አሜሪካ ኤምባሲ ጎራ ትላለህ። አምባሳደሩ በቢራቸው ተቀብለው አሪፍ ቡና እየጋበዙ ኩኪስ ገፋ እያደረኩልህ አንተ ወጣት ኢትዮጵያዊ ወደ አሜሪካ ለመሄድ ስለፈቀድክ በጆን ኤፍ ኬኔዲ ስም የተሰማኝን ደስታ ገልጽልሃለሁ። የማትቸኩል ከሆነ አንድ ጥያቄ ልጠይቅህ። ለመሆኑ ቪዛውን የት ላይ በመታል ትመርጣለህ? ፓስፖርት ላይ ወይስ የቀበሌ መታወቂያ ላይ? አለቀ። ዛሬ የኤምባሲ ጥያቄዎችን ምን ብለን ጠይቀን እንጣለው የሚሉ ነው የሚመስሉ። ለምሳሌ የቺስት ሀገር ዜጎች እንደሆንና ገንዘብ ለመስራት እንደምንሄድ እያወቁ የባንክ ደብተራችን ለምን እንደሚጠይቁን አይገባኝም። የዛሬ ምናምን ዓመት ክበበው ገዳና ተስፋዬ ካሳ ከኤምባሲ ኤምባሲ እንከራተቱ ነበር። አንዴ ጀርመን ኤምባሲ ገብተው ጥያቄ በጥሩ መንገድ ሲመልሱ ከቆዩ በኋላ ተቀማጭ ገንዘብ ካላችሁ ልታሳዩኝ ትችላላችሁ ስትል ጠየቀች ጀርመኒቱ። ተስፍሽ ፈጠን ብሎ ጀርመን ደርሰን ስንመጣ ማሳየት እንችላለን። ከጥቂት ጊዜ በኋላ ሁለቱ ቺስታ ኮሜዲያኖች እንደ ማሽላ አንገታቸውን ደፍተው ከኤምባሲ ወጡ። የአካባቢው ጎረምሶች ከበቧቸውና ሰጧችሁ ሰጧችሁ? አዎ አለ ክበበው ገዳ አንገቱ እንደ ደፋ። ፓስፖርታችንን ሰጡን። ዛሬ በቀላሉ አልፋታችሁም እና ማህሌተ ገንቦ በአጭር ቀረን ስንል እድሜ ላበደሩን ቀርጸው ላሳመሩን ለኩሰው ላበሩን ቺርስ። ፊታችንን አይተው እንደ ተቸገርን ከአይናችን ላወቁ ስለ ማርያም ብለን እስክንለምናቸው ቆመው ላልጠበቁ ቺርስ። ወድቀው ለማይጥሉ ነግሰው ለሚያነግሱ ነውራችንን አይተው ልክ እንደ ድመት ኩስ ለሚያለባብሱ ብድር አበድረው ፈጥነው ለሚረሱ ቺርስ። ላባ ላረጉልን የመከራ ሸክሙን ቀልደው ላሳቁን ተጫውተው ላከሙን በቸከ ዘመን ላይ ለጋ ስጋ ለበስ ተንግርት ሆነው ላስደመሙን ቺርስ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።